ዛሬ የምናየው ሃይላይት እና ኮንቱር ነው። ይሄ ማለት የፊታችንን ቅርጽ አጉልቶ የሚያወጣ ማለት ነው። ሃይላይት የምናደርገው ጎልቶ እንዲታይ የምንፈልጋቸውን ፓርቶች። ዛሬ የምንጠቀመው ታርት ሼፕ ቴፕ ኮንሲለር ሼዱ ዲፕ ነው። የምጠቀመው ፕሮዳክት በሙሉ ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ። ሃይላይት የምናደርገው ላይት ቀጥታ ከፊት ለፊት ሲመጣ ሚነካኔት ጋር ነው። ቲ ዞን ወይም ሴንተር ኦፍ ዘ ፌስ የምንለው ጎልቶ እንዲወጣ ነው የምንፈልገው። ያንን ፓርት ሃይላይት እናደርገዋለን እዚህ ጋር። እነዚህ ፓርቶች ሃይላይት እናደርጋቸዋለን። ኮንቱር ደግሞ የምናደርገው ከስር። ይሄንን ወዲያውኑ እንዳደረግነው ብሌንድ አናረገውም። ትንሽ ደረቅ እስኪል እንጠብቃለን። ምክንያቱም ክሪሲንግ አይፈጥርብንም እና የተሻለ ከቨሬጅ እናገኝበታለን። ለኮንቱር የምጠቀመው ደግሞ ማክ ስቱዲዮ ፊክስ ሶፍት ማት ፋውንዴሽን ስቲክ ነው የሚለው። ሼዱ NW60 ነው። ለእኔ በጣም የጠቆረ ነው። ሃይላይተር የምትጠቀሙት ከሼድ ከቆዳችሁ ከለር 1 ወይም 2 ሼድ የነጣ ነው። ለኮንቱር ደግሞ የጠቆረ ነው። ግን እሱ እንደ ፕሪፈረንሳችሁ ነው። እኔ ቦግ ብሎ ሲታይ ኮንቱር ስለምወድ ነው በጣም ጥቁር የምጠቀመው እንጂ 3 ሼድ ወይም 2 ሼድ ጠቆር ያለ መጠቀም ትችላላችሁ። እዚህ ጋር አጥንቴን ፊል አደርገዋለሁ። ስለዚህ እሱ ላይ ልክ አጥንቴ ስር ሄጄ የማደርገው እዚህ ጋር እንደዚሁ አጥንታችሁን ፊል ታረጉታላችሁ። ከሱ ስር ከላይ ከዛ እዚህ ጋር ቺናችሁ ላይ አፍንጫችሁ ጋር አፍንጫዬ ላይ እንኳን ሲበዛ አልወድም። በትንሹ ነው አረጋው። አይሱስ አያችሁት? እንደዚህ የፊቴን ቅርጽ አስይዘዋለሁ ማለት ነው። ከዛ ረጠብ ባለ ቢዩቲ ብሌንደር ኦሬዲ ፋውንዴሽንን ስላረኩኝ ነው እንጂ ቆሻሻ አይደለም። ረጠብ ባለ ቢዩቲ ብሌንደር ብሌንድ እናደርጋለን። ባልነካው ሳይድ ሄደን ኮንቱር እዛው ላይ ብሌንድ ነው የምናደርገው። ወደ ታች ብሌንድ አታረጉት፣ ምክንያቱም ፊታችሁ የወደቀ አይነት ነገር ስለሚያመጣ። እዛው እንዳለ ወደ ላይ ነው ብሌንድ የሚደረገው። ሙሉ በሙሉ ብሌንድድ ሆኖም እንዲጠፋ አንፈልግም። ስለዚህ ትንሽ እናስቀራለን።
ፊቴን ጨርሼ እመጣለሁ። ያለቀው ሉክ ይሄንን ይመስላል። ብላሽ ሃይላይተር ምናምን አድርጌ ነው የመጣሁት።